ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን ኮሜንት ቦክስ ላይ ያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ መቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይሄን አድርጉ፣ ይሄን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ነው የሚሆነው። በዛሬው ፕሮግራማችን ከሀገር ውስጥም ከውጭም በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ መረጃችን እንደተለመደው የዛሬውን ፕሮግራማችንን እንጀምራለን። ስለ አቡበከር ናስር ጉዳይ አዲስ መረጃ ካለ በሚል አንድ በርካታ ተከታዮች ያሉት የደቡብ አፍሪካ ሚዲያን እንደተናገሩት ከሆነ እስካሁን ምንም አዲስ ነገር አላገኘንም። ለሌላ ደቡብ አፍሪካ ፕሪሚየር ሊግ ክለብ በውሰት ሊሰጥ ይችላል የሚሉ መረጃዎችን ግን ማግኘታቸውን ነው እየገለጹ የሚገኙት። በርካታ ቤተሰቦቻችን እንግዲህ የአቡበከር ናስር ጉዳይ ምንድን የተፈጠረው ስትሉ እንግዲህ ጠይቃችሁናል። በደንብ ለማስረዳት ያክልም አቡበከር ናስር፣ አብዱል ሞኒም እንዲሁም ደግሞ አሌንዴ፣ ማሜሎዲ ሰንዳውንስ ወደ ክለቡ የቀላቀላቸው ሶስት የውጭ ሀገር ዜግነት ያላቸው ተጫዋቾች ናቸው። በደቡብ አፍሪካ በአንድ ክለብ ማስመዝገብ የሚቻለው አምስት የውጭ ሀገር ተጫዋቾች እንደሆነ ይታወቃል። አሁንን ይህንን ኮታ እንግዲህ ሻሉሌሌ፣ ሲሪኖ፣ ሉንጋ፣ ሳፋራንኮ እና ሳቬድራ የተባሉ ተጫዋቾች ይዘውታል። ስለዚህም እና አቡበከር ናስር የተጠቀሱ ተጫዋቾች ቦታ ካለቀቁላቸው ሰንዳውንስ በውድድር አመቱ አብረውት እንዲሆኑ ቢፈልግ እንኳን መጫወት አይችሉም ማለት ነው። ታዲያ ሰንዳውንስ የማይጠቀምባቸው ከሆነ ለምን አቡበከር ናስርን አስፈረማቸው የሚል ጥያቄ እዚህ ጋር ይነሳል። አሁን እየተጫወቱ ያሉት አምስቱ የውጭ ሀገር ተጫዋቾች ውስጥ እንግዲህ ሻሉሌሌና ሲሪኖ የተባለው በደቡብ አፍሪካ አምስት ዓመት ስለቆዩ የዜግነት ሰርተፍኬት ያገኛሉ። ይህ ከሆነ ሁለት ክፍት ቦታዎች ይኖራሉ ማለት ነው። ከሻሉሌሌና ሲሪኖ ውጭ ደግሞ ያሉ የሌሎች የውጭ ሀገር ዜግነት ያላቸው ተጫዋቾች ክለቡ ለአዲሶቹ መጪዎች ቦታ ለማመቻቸት ሲል ሊያሰናብታቸው ወይም ደግሞ በውሰት ሊሰጣቸው የሚችላቸው ተጫዋቾች እንደሆነ ነው እየተነገረ የሚገኘው። የእስካሁኑ ሂደት እንግዲህ የሻሉሌሌና የሲሬኖ የዜግነት ጉዳይ በሂደቱ ቢጀመርም ማለቅ ግን አልቻለም። ሂደቱ በትንሹ ሶስት ወር ይፈጃል ነው እየተባለ የሚገኘው። ክለቡ ከነሱ ውጭ ያሉትን ለመግፋት እያሰበ ነው። በተለይም ሉንጋ የሚባለው ተጫዋች ኦልሬዲ መውጣቱ ነው እየተገለጸ የሚገኘው። ለመሆኑ ቡድኑ ለአርብ የመጀመሪያው ጨዋታ እየተዘጋጀ ሉንጋ እንግዲህ ወደ ደርባን ለምን ሄደ የሚሉ ጥያቄዎችም ተነስተው ነበር። ተጫዋቹ ክለቡን እንደሚለቅ ይጠበቃል። ከለቀቀ ደግሞ ሌላ ክፍት ቦታ ይፈጠራል ማለት ነው። የምዝገባ ጊዜ ገደብ ገና በመሆኑ ክለቡ ለነማን ቦታውን እንደሚያስገኝላቸው እንመለከታለን። ሌላኛው ከዚሁ ጋር በተያያዘ እንግዲህ የደቡብ አፍሪካ ሶስት ክለቦች ሌላኛውን ኢትዮጵያዊውን የፈረሰኞቹ አጥቂ የግላቸው ለማድረግ ከፍተኛ ትግል ይዘዋል። የደቡብ አፍሪካው ማሜሎዲ ሰንዳውንስ ኢትዮጵያዊውን የሊጉ የጎል ባለ ሪከርድ አቡበከር ናስርን በይፋ ወደ ክለቡ መቀላቀሉ ይታወሳል። ይሁንና ከደቡብ አፍሪካ የሚወጡ መረጃዎች ኢትዮጵያዊው አቡበከር ናስር ክለቡ በዘንድሮ ዓመት አዳዲስ ካስፈረማቸው ከነባር 44 ተጫዋቾች ውስጥ ሳይካተት መቅረቱ ማስታወቃችን ይታወሳል። በተጨማሪም በአሁኑ ሰዓት ማሜሎዲ ሰንዳውንስ እና በክለቡ ደጋፊዎች ዘንድ ከፍተኛ የሆነ ጥያቄ ማስነሳቱ መረጃዎች ይጠቁማሉ። በአንጻሩ የአቡበከር አዲሱ ክለብ ማሜሎዲ ሰንዳውንስ ተጫዋቹን አስመልክቶ ይፋዊ የሆነ መረጃ ከመስጠት የተቆጠበ ሲሆን የ22 ዓመቱ አቡበከር ምናልባትም ክለቡ ከ23 ዓመት በታች ባለው የማሜሎዲ ሰንዳውንስ ቡድን በማካተትና በቀጣይ በውሰት ወደ ሌላ ክለብ ሲያዘዋውረው እንደሚችል የሚወጡ መረጃዎች አሁንም ጠንክረዋል። በሌላ በኩል የደቡብ አፍሪካው ተነባቢ ጋዜጣና መጽሔት እንዲሁም ዲጂታል የስፖርት ገጽ የሆነው ሶከር ላዱማ በዛሬው ዕለት ይዞት በወጣው መረጃ መሰረት ከሆነ እንግዲህ የቅዱስ ጊዮርጊስ ክለቡ አጥቂ አማኑኤል ገብረ ሚካኤል ከደቡብ አፍሪካ ክለቦች ጋር ከዝውውር ጋር በተያያዘ አስነብቦታል። ይኸውም መረጃ እንደሚያመለክተው የደቡብ አፍሪካ ሶስት ክለቦች ማለትም ማሪትስበርግ ዩናይትድ፣ ኬፕ ታውን እና ስሌምቦሽ ኤፍሲ የፈረሰኞቹ የ23 ዓመቱን አጥቂ አማኑኤል ገብረ ሚካኤል ላይ ከፍተኛ ፍላጎት ማሳየታቸውን ይፋ አድርገዋል። እንደ መረጃው ከሆነ አጥቂው አማኑኤል ገብረ ሚካኤል በተጠናቀቀው የውድድር ዓመት ያለበት ጥሩ ወቅታዊ አቋም በተጠቀሱት ሶስቱ የደቡብ አፍሪካ ክለቦች ከፍተኛ ፍላጎት
እንዲያደርጉበት ያደረገ መሆኑን ያስነበበው የቀድሞ የመቀሌ 70 እንደርታው የጎላ ዳኛ ማኑኤል ገብረ ሚካኤልን አስመልክቶ በሚቀጥሉት ቀጣይ ቀናትም ከነዚሁ ክለቦች ጋር በተያዘ አዳዲስ መረጃዎች እንደሚወጡ የሚጠበቅ ጉዳይ ነው። ወደ ሌላኛው መረጃችን ነው በቀጥታ የምናልፈው። የኢትዮጵያ አትሌቲክስ ፌዴሬሽን ራሱ እንግዲህ በኦሪጎን ድንቅ ብቃት ላስመዘገቡ አትሌቶቻችን ሽልማት እንደሚያበረክት ይፋ አድርጓል። ፌዴሬሽኑ ባደረሰን ደብዳቤ መሰረት ደብዳቤውን እንደሚከተለው አቀርብላችኋለሁ። የኢትዮጵያ አትሌቲክስ ፌዴሬሽን እንደ አውሮፓውያኑ አቆጣጠር ከጁላይ 15 እስከ 27 2022 ዓ.ም በአሜሪካን ኦሪጎን በዓለም ሻምፒዮና ላይ ተካፍሎ አመርቂ ውጤት ለማስመዝገብ ከዓለም የሁለተኛ ደረጃን በመያዝ መመለሱ የሚታወቅ ነው። በመሆኑም የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉ ሜዳሊያ ላስመዘገቡ አትሌቶች፣ ተሳታፊ አትሌቶችና ኦፊሻሎች የማበረታቻ ሽልማት ዛሬ ሐምሌ 28 ቀን 2014 ዓ.ም በኔክሰስ ሆቴል ከምሽቱ 12 ሰዓት ላይ ስላዘጋጀ ስፖርት ሚዲያ አካላት በቦታውና በሰዓቱ በመገኘት መረጃውን ለአትሌቲክስ ስፖርት ቤተሰቡ እንድታደርሱ እንጠይቃለን ሲሉ ነው መረጃውን ያጋሩት። በመሆኑም ዛሬ የኢትዮጵያ አትሌቲክስ ፌዴሬሽን በኦሪጎኑ ሻምፒዮን ድንቅ ውጤት ላመጡ የኢትዮጵያ አትሌቲክስ ልዑካን ቡድን ሽልማት የሚያበረክት ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አለፍን። የቀይ ሰይጣኖች ዋና አሰልጣኝ ከቀናት በፊት ከራዮ ቫይካኖ ጋር ባደረጉት የወዳጅነት ጨዋታ መርሃ ግብሩ ሳይጠናቀቅ ከስቴዲየም የወጡ ተጫዋቾች ተግባር እንዳስቆጣቸው ተገልጿል። ይህ ተቀባይነት የለውም ያሉት ኤሪክ ቴን ሃግ ከክሪስቲያኖ ሮናልዶ በተጨማሪ ሌሎች ተጫዋቾች ተመሳሳይ ድርጊት ፈጽመዋል። ይህ ድርጊት አልቀበለውም፣ ተቀባይነትም የለውም። ሁላችንም እንደ ቡድን አንድ ነን፣ እስከ መጨረሻው ደቂቃ በጋራ መሆን አለብን በማለት ቴን ሃግ ተናግረዋል። ሮናልዶ በሊጉ የመክፈቻ ጨዋታ በቋሚነት ላይጀምር ይችላልም ተብሏል። ፖርቱጋላዊ ኢንተርናሽናል ኮከብ ክሪስቲያኖ ሮናልዶ በፕሪሚየር ሊግ የመክፈቻ ጨዋታ ዩናይትድ ከብራይተን ኤንድ ሆቭ አልቢየን በኦልትራፎርድ በሚያደርገው ተጠባቂ ጨዋታ ላይ ተጠባባቂ ወንበር ላይ ሆኖ እንደሚጀምር ነው እየተገለጸ የሚገኘው። የአምስት ጊዜ የባሎንዶር አሸናፊው በቀይ ሰይጣኖቹ ቤት ያለው ኮንትራት ውል ቆይታ ሊጠናቀቅ የ12 ወራት እድሜ ብቻ ይቀርባል። የ37 ዓመቱ ተጫዋች ዩናይትድ በቅድመ ውድድር ዘመን ዝግጅት በሲንጋፖር እና በአውስትራሊያ ያደረጋቸውን የቅድመ መፈተሻ ጨዋታዎች ላይ አለመገኘቱ የሚታወስ ጉዳይ ነው። ፈረንሳዊው የ29 ዓመት የመሃል ሜዳ ተጫዋች ፖል ላቤለ ፖግባ ከጉዳቱ ለማገገም ቀዶ ጥገና እንደማያደርግ ተነግሯል። ዩቬንቱስ በአሜሪካ በነበራቸው የቅድመ ውድድር ዝግጅት ጨዋታ ላይ ፖል ፖግባ የጉልበት ጉዳት ማስተናገዱ ይታወሳል። ፖግባ ቀዶ ጥገናው እንዲደረግለት ያልፈለገበት ምክንያት ምናልባትም ከሕክምናው በኋላ ለማገገም ረጅም ጊዜ እንዳይፈጅበትና የኳታሩ የዓለም ዋንጫ እንዳያልፈው እንደሆነ ተገልጿል። ፖግባ ከቀዶ ጥገናው ይልቅ ለቀጣዮቹ ሳምንታት የቴራፒ የሕክምና ክትትል እንዲያደርግም ተዘግቧል። የሕክምና ሂደቱ በታቀደው መልኩ ከሄደ ፖል ላቤለ ፖግባ በኳታሩ የዓለም ዋንጫ ለሀገሩ ፈረንሳይ ግልጋሎትን ይሰጣል። አርሰናል ከተጫዋቹ ጋር ሊለያይ ነው። በዝውውር መስኮቱ አዲስ ተጫዋቾችን ወደ ስብስባቸው የቀላቀሉት መድፈኞቹ ከነባር ተጫዋቾቻቸው ጋር እንደሚለያዩ ይጠበቃል። ዩራጓዊው የመሃል ሜዳ ተጫዋች ሉካስ ቶሬራ በቀጣይ የቱርኩን ክለብ ጋላታሳራይን እንደሚቀላቀል ይጠበቃል። የተጫዋቹ ወኪል ፓብሎ ቤንታንኩር ዝውውሩ ሊሳካ መሆኑን ሲናገር፣ ትላንትና ምሽት ሉካስ ቶሬራ ኢስታንቡል ገብቷል በማለት አስተያየቱን ሰጥቷል። የቱርኩ ክለብ ጋላታሳራይ ዝውውሩን አስመልክቶ ከአርሰናል ጋር ስምምነት ሲደርሱ የተጫዋቹ ምላሽን በመጠባበቅ ላይ ይገኛሉ። እንግሊዛዊው አዲሱ የኖቲንግሃም ፎረስት ግብ ጠባቂ ዲን ሄንደርሰን ስለ ማንቸስተር ዩናይትድ ቆይተው አስተያየቱን ሰጥቷል። የ25 ዓመቱ ዲን ሄንደርሰን በአንድ ዓመት የውሰት ውል ከዩናይትድ ወደ አዲስ አዳጊው ኖቲንግሃም ፎረስት በያዝነው ክረምት መዘዋወሩ ይታወሳል። ዩናይትድ ቃላቸውን አልጠበቁም ሲል ነው ሀሳቡን መስጠት የጀመረው ዲን ሄንደርሰን። ባሳለፍነው የውድድር ዘመን ቁጥር አንድ ግብ ጠባቂ እንደመሆን ቃል ገብተውልኝ ነበር። ብዛት ያላቸው ጥሩ የውሰት ዝውውሮችንም በጊዜ ውድቅ አድርጌያለሁ። ነገር ግን እነሱ ቃላቸውን አልጠበቁም። 12 ወራትን መቀመጥና ማባከን ወንጀል ነው። ስበሳጭ ነበር። አዲሱ አሰልጣኝ ቴን ሃግም አላናገርኩትም፣ ምክንያቱም እሱ ስጫወት ካየኝ ላይለቀኝ ስለሚችል ሲል ነው ሀሳቡን ያጋራው። ዲን ሄንደርሰን ባሳለፍነው የውድድር ዘመን በማንቸስተር ዩናይትድ 3 ጨዋታዎች ላይ ብቻ ነው መሰለፍ የቻለው። ታዋቂው የፊልም አቅራቢ ኩባንያ አማዞን ፕራይም በቅርቡ በአርሰናል ክለብ ያለፈውን ዓመት ጉዞ ላይ የሚያጠነጥን ዘጋቢ ፊልም ለእይታ አቅርቧል። በዚህ ዘጋቢ ፊልም ላይ አርሰናል ከሊቨርፑል በአንፊልድ ለነበራቸው ጨዋታ አሰልጣኝ ሚኬል አርቴታ ቡድኑን ለማዘጋጀት የተጠቀመበት መንገድ አነጋጋሪ ሆኖ ታይቷል። አንዳንዴ በህይወት ጥሩ እየተጓዝክ እያለ ግር የሚልክና ነገሮችን የሚያበላሹበት ሰዓት አለ። ያም እኔ በአንፊልድ ከሊቨርፑል ጋር በተጫዋችነት ዘመን ያጋጥሞኛል ሲል አርቴታ በዘጋቢ ፊልም ላይ ተናግሯል። አርቴታ የአርሰናል ተጫዋቾች ተመሳሳይ ነገር እንዳይገጥማቸው ከጨዋታው በፊት በአርሰናል የልምምድ ሜዳ ላይ በትልልቅ ስፒከሮች ለሊቨርፑል ደጋፊዎች የሚዘመረውን ዩ ዊል ኔቨር ዎክ አሎን እንዲለቀቅ አድርጓል። በፊልሙ ላይ አሁን አንፊልድ እንዳላችሁ አስቡ እና ተጫወቱ ሲል
የተደመጠው አርቴታ ቡርኑ በዚህ ድባብ ልምምድ ሲሰራም ታይቷል። ከቀናት በፊት በአንፊልድ በተደረገው ጨዋታ መድፈኞቹ በሊቨርፑል መሸነፋቸው የሚታወስ ጉዳይ ነው። ቸልሲ ፍራንኪ ዲ ዮንግን ለማስፈረም ንግግር ጀምሯል። የለንደኑ ክለብ ቸልሲ በማንቸስተር ዩናይትድ በጥቅም ሲፈለግ የቆየውን የመሃል ሜዳ ተጫዋች ፍራንኪ ዲ ዮንግን ለማስፈረም ንግግር በይፋ መጀመራቸው ተገልጿል። ቸልሲዎች የ25 ዓመቱን ፍራንኪ ዲ ዮንግን ለማስፈረም ከባርሴሎና ጋር ድርድር መጀመራቸው ሲገለጽ፣ ተጫዋቹን ለማስፈረም ከስምምነት እንደሚደርሱ የክለቡ ኃላፊዎች ከፍተኛ እምነት ጥለዋል። ማንቸስተር ዩናይትዶች ከዚህ ቀደም ከባርሴሎና ጋር ስምምነት ላይ ደርሶ የነበረ ቢሆንም ፍራንኪ ዲ ዮንግ እስካሁን ውሳኔ ያለመወሰኑ ነው እየተገለጸ የሚገኘው። በተለይም ተጫዋቹ ምናልባትም ባርሴሎናን መልቀቅ የሚችል ከሆነ በባርሴሎና መቆየት ይፈልጋል። ነገር ግን ከባርሴሎና የሚወጣ ከሆነ በግድም ቢሆን ወደ ቻምፒየንስ ሊግ ተሳታፊ ክለብ ለዚህም ደግሞ ቸልሲ የሱ ቀዳሚ ምርጫ እንደሆነ ነው እየተነገረ የሚገኘው። ሊቨርፑል የተጫዋቹን ኮንትራት ሊያራዝም ነው። የመርሲሳይዱ ክለብ ሊቨርፑል አስቀድመው የሞሐመድ ሳላህንና ዲየጎ ዦታን ኮንትራት ማራዘማቸው ይታወቃል። አሰልጣኝ ጀርገን ክሎፕ በቀጣይ የመሃል ሜዳ ተጫዋቻቸውን ናቢ ኬይታን ኮንትራት ለተጨማሪ ዓመታት ለማራዘም እንደሚፈልጉ ተገልጿል። ከተጫዋቹ ወኪል ጋር የመጀመሪያ ንግግር እየተደረገ ሲገኝ ከስምምነት ላይ ለመድረስ ጥቂት ስራዎች እንደሚቀሩ ተዘግቧል። ጊኒያዊው የመሃል ተጫዋች ናቢ ኬይታን ጨምሮ በመሃል ክፍሉ ላይ የሚጫወቱት ጃምስ ሚልነር እና ኦሌክስ ኦክሰዴ ቻምበርሌን ኮንትራታቸውን በመጪው ውድድር ዘመን የሚጠናቀቅ ነው። አፍሪካውያን ተጫዋቾችን የማስፈረመው በአፍሪካ ዋንጫ ላለመሳተፍ ከተስማሙ ብቻ ነው ሲል የናፖሊው ፕሬዚደንት ሀሳባቸውን ሰጥተዋል። የናፖሊ ክለብ ፕሬዚደንት የሆኑት ኦሬሊዮ ዲ ላውረንቴስ የአፍሪካ ዋንጫ ቡድናቸው ላይ ከፍተኛ ተጽዕኖ እያሳደረባቸው እንዳለ ተናግረዋል። እኔ አፍሪካውያን ተጫዋቾችን የማስፈርመው በአፍሪካ ዋንጫ ውድድር ላለመሳተፍ ከተስማሙ ብቻ ነው በማለት ፕሬዚደንቱ ሀሳባቸውን ሰጥተዋል። አፍሪካውያን ተጫዋቾችን በግሌ ወዳችኋለሁ፣ ነገር ግን በአፍሪካ ዋንጫና ኮፓ አሜሪካ ውድድሮች ወቅት ብዙ ተጫዋቾቻችንን ስለምናጣ ክለቡ እየተጎዳ ነው ሲለው ጨምረው ተናግረዋል። በናፖሊ አዳምስ ኡናስ ጉዊሳና ቪክተር ኦዝሚኔህ የመሳሰሉ አፍሪካውያን ተጫዋቾች እንዳሉ ሲታወቅ የ2024 የአፍሪካ ዋንጫ ወደ ጥር መዘዋወሩን ተከትሎ ተጨማሪ አፍሪካውያንን እንደማያስፈርሙ ነው የተናገሩት። ዲ ላውረንቴስ አንድ ቡድን በዓመት ውስጥ 50ና ከዚያ በላይ ጨዋታዎችን ማድረግ እንደማይደግፉም ገልጸዋል። ንግግሮች በጥሩ ሁኔታ እየሄዱ ነው ሲል ፋብሪዚዮ ሮማኖ የማንቸስተር ዩናይትድ የግራ መስመር ተከላካይ ክለቡን ሊለቅ መቃረቡን አረጋግጧል። የግራ መስመሩ ተከላካይ አሌክስ ቴለስ ወደ ሲቪያ ለማምራት መቃረቡ ተረጋግጧል። አሁን በኦልትራፎርድ 2 ዓመት ኮንትራት የሚቀርብ አሌክስ ቴለስ የታይለር ማላሲያ መምጣትን ተከትሎ በቦታው የመጫወት እድሉ ጠባብ ስለሆነ ክለቡን ለመልቀቅ ተገድዷል። ተጫዋቹ ያለፉትን 2 የውድድር ዘመናት ራሱን ማሳየት ተስኖት ቆይቷል። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ዩናይትዶች ለሲቪያ ለመሸጥ ዝግጁ በነበሩበት ሰዓት ሲቪያዎች ሳይጠብቁ የውሰት ውሉን ለመጨረስ ተቃርበዋል። ሆኖም ይህ ሊሆን የሚችለው ዩናይትዶች በውሰት ውሉ ጊዜ ደሞዙን በከፊል ለመሸፈን ባለባቸው ፍላጎት የተመሰረተ ነው። በሌላ ዘገባ ደግሞ ክሪስቲያኖ ሮናልዶ አሁን ላይ በአትሌቲኮና በናፖሊ ራዳር ውስጥ እንደሚገኝ ለዲያሪዮ አስ የሚጽፈው ማኑ ሳይንዝ ተናግሯል። ሮናልዶ 2 አማራጮችን እየተመለከተ ነው። አትሌቲኮ ማድሪድና ናፖሊ ምንም እንኳን የአትሌቲኮ ፕሬዚደንት ኤንሪኮ ሴሬዞ ይህንን ፍላጎት ውድቅ ቢያደርጉም ሌላኛው ክለብ ናፖሊ ሲሆን አሁን ላይ ትልቅ ፍለጋው ታሳይተዋል። ሮናልዶ ላይ አትሌቲኮዎች ሮናልዶ ለማስፈረም ብዙ ሽያጮችን ማከናወን አለባቸው። ሴልታ ቪጎዎች የሪያል ማድሪዱን ማሪያኖ ዲያዝን ለማስፈረም ይፈልጋሉ። ቦርሃ ማዮራልን ለሄታፊ አሳልፈው የሰጡት ሪያል ማድሪዶች አሁን ደግሞ ማሪያኖ ዲያዝን ሊያጡ እንደሚችሉ ተሰምተዋል። እንደ ዲፖርቲቮስ እና እንደ ዲያሪዮ አስ ዘገባ ከሆነ ሴልታ ቪጎዎች በዚህ ክረምት የማጥቃት አማራጫቸውን ለማጠናከር ዋነኛ ኢላማቸው ማሪያኖ ዲያዝ ላይ አድርገዋል። ሴልታ ቪጎዎች በዚህ ክረምት ቲያጎ ጋልሃርዶን እና ኖሊቶን አጥተዋል። ሴንት ሚና ደግሞ በወሲባዊ ትንኮሳ ምክንያት እስር ስለሚጠብቀው አያገኙትም። ነገር ግን አሁን ላይ ሴልታ ቪጎዎች የሰጉት የተጫዋቹ ከፍተኛ ደሞዝ ነው። ይህንንም ካላስተካከለ የላሊጋው ክለብ ላያስፈረመው ይችላል እየተባለ ነው። ምናልባትም ግን ካስተካከለ ክለቡ ሊያስፈረመው ዝግጁ ነው። ዲያዝ በዚዳንም ሆነ በአንቸሎቲ ስር እንደማይፈለግ ግልጽ ነው። ሌላ የውድድር ዓመት የጨዋታ ጊዜ ሳያገኝ ማሳለፍ ስለማይፈልግ ክለቡ ሊለቅ ዝግጁ ነው። በሳንቲያጎ ቤርናቢው መቆየትን ቢፈልግም የመጫወቻ ጊዜ ለማግኘት ሲል ደግሞ የግድ መልቀቁ እርግጥ እየሆነ መጥቷል። ፓሪስ ሰን ዠርሜኖች በብዙ ክለብስ የሚፈለገውን አማካይ ለማስፈረም እስከ 80 ሚሊዮን ዩሮ ለመክፈል ፍቃደኛ ሆነዋል። ፓሪስ ሰን ዠርሜኖች የላትሲዮን አማካይ ሰርጌ
ሚሊንኮቪች ሳቪችን ለማስፈረም እያሰቡ ነው ሲል በርካቶች እየዘገቡ ይገኛሉ። በሪፖርቱ መሰረት የሊግ ዋኑ ክለብ የሆነው ፓሪስ ሳን ዠርሜን የሰርቢያዊውን አማካይ ፊርማ ለማግኘት እስከ 80 ሚሊዮን ዩሮ ለመክፈል ፈቃደኞች ናቸው። የ27 ዓመቱ አማካይ በአዲሱ የፓሪስ ሳን ዠርሜን አሰልጣኝ ክሪስቶፈር ጋልቲየ ራዳር ላይ የሚገኝ ሲሆን ተጫዋቹ በብዙ ክለቦች እንደሚፈለግም ይታወሳል። ፈረንሳይ አሰልጣኝ ለመሃል ሜዳ አማራጫቸው ሰርጌ ሚሊንኮቪች ሳቪችን ማስፈረም ይፈልጋሉ። እንደ ዘገባዎች ከሆነ ሰርቢያዊው አማካይ በፓሪዚያኑ ቤት ለመፈረም ከስምምነት ከደረሰ ከፍተኛ ደሞዝ እንደሚከፍሉት ነግረውታል። ሆኖም ግን የሴሪኤው ቡድን ተጫዋቹ ላይ ከፍተኛ የተባለ 100 ሚሊዮን ዩሮ ለጥፈውበታል። ይህ ማለት ፓሪስ ሳን ዠርሜኖች ሊከፍሉ ካሰቡት 20 ሚሊዮን ዩሮ ይጨምራል። ነገር ግን ትክክለኛ ግንኙነቶች ከተጀመሩ ሰርጌ ሚሊንኮቪች ሳቪች ወደ ፈረንሳዩ ክለብ የማምራት እድሉ ሰፊ ነው። በርንማውዝና ፉልሃም የሊቨርፑሉን ተከላካይ ናት ፊሊፕስን ለማስፈረም ይፈልጋሉ። ሁለቱ ክለቦች በዚህ ክረምት አይናቸውን እዚህ ተከላካይ ላይ ጥለዋል። የ25 ዓመቱ ተከላካይ ተጨማሪ መጫወቻ ጊዜ ለማግኘት ሊቨርፑልን ለመልቀቅ ዝግጁ ነው። ሊቨርፑሎችም ተከላካያቸውን ለመልቀቅ ዝግጁ ናቸው። ከተጫዋቹም ዝውውር እስከ 10 ሚሊዮን ፓውንድ ይፈልጋሉ። ሁለቱ አዲስ አዳጊ ክለቦች ተጫዋቹ ላይ ትክክለኛ ፍላጎት አሳይተዋል። ዌልሳዊው ተከላካይ ያለፈውን የውድድር ዘመን ግማሹን በሻምፒየንሺፕ ክለብ በውሰት አሳልፎ ነበር። በርንማውዞች በሻምፒየንሺፑ ትልቅ እገዛ ስላደረገላቸውም አሁን ይፈልጉታል። ፉልሃሞች ደግሞ አማራጮቻቸውን ለማስፋት ናት ፊሊፕስን ፈልገውታል። በተጨማሪም ሁለት የሴሪኤ ክለቦች ተከላካዩ ላይ ፍላጎት አላቸው። ናት ፊሊፕስ በአንፊልድ 3 ዓመት ኮንትራት ያለው ሲሆን ሊቨርፑሎች የሚፈልጉትን ዋጋ ከቀረበላቸው ሊሸጡት ዝግጁ ናቸው፣ ካልሆነ በውሰት ይለቁታል። ባርሴሎናዎች የቼልሲውን የግራ መስመር ተከላካይ ማርከስ አሎንሶን ማግኘት ካልቻሉ ሌሎች ሁለት አማራጮችን በአማራጭነት ይዘዋል። ባርሴሎናዎች ማርከስ አሎንሶን ማግኘት ካልቻሉ ወደ ሌሎች ሁለት ተጫዋቾች ፊታቸውን እንደሚያዞሩ ፋብሪዚዮ ሮማኖ ተናግሯል። ባርሴሎናዎች እንደ ተጠባባቂነት የያዟቸው ተጫዋቾች የአርቢ ላይፕዚግ አንጀሊኖ እና የቶተንሃሙ ሰርጄ ሮጊሎን ሲሆን ባርሴሎናዎች ለጆርዲ አልባ ትክክለኛ ተፎካካሪና ተተኪ ማስፈረም ግዴታ ውስጥ ገብተዋል። ይህ በእንዲህ እንዳለ ሮማኖ የቀድሞ የሲቲ ተጫዋች ዋነኛው የአሎንሶ ተጠባባቂ እንደተደረገም ተነግሯል። አርቢ ላይፕዚጎችም ቢሆኑ ዴቪድ ራሞን ከሆፌኒያን በማምጣት አንጀሊኖን ለባርሴሎና ለመሸጥ ክፍት ሊሆኑ ይችላሉ። በሌላ በኩል ባርሴሎናዎች ሬግሎንንም ወደ ላሊጋው መመለስ ይፈልጋሉ። ነገር ግን ተጫዋቹ በሪያል ማድሪድ መጫወቱ ዝውውሩ እንዳይፈጽሙ ሊያደርጋቸው ይችላል። ነገር ግን ኩኮሬላ ለማስፈረም የተቃረቡት ቸልሲዎች ማርከስ አሎንሶን ለባርሴሎና ሊሸጡላቸው ይችላል። ካልሆነ ባርሴሎናዎች በቀጥታ ከላሊጋው ጅማሬ ቀደም ብለው ወደ ሰርጄ ሮጊሎን ወይም ደግሞ ወደ አንጀሊኖ ለማስፈረም እንቅስቃሴ ይጀምራሉ። ማንቸስተር ሲቲዎች ትኩረታቸውን ወደ አንደርሌክቱ የግራ መስመር ተከላካይ ሰርጂዮ ጎሜዝ እንዳደረጉ ተሰምቷል። ማንቸስተር ሲቲዎች ባለፉት ቀናት ሰርጂዮ ጎሜዝን ማስፈረም በሚችሉበት ጉዳይ ላይ ከቤልጅየሙ ክለብ አንደርሌክት ጋር መነጋገራቸው ታውቋል። የ21 ዓመቱ ተጫዋች ሲቲዎች ፈልገውት ወደ ቼልሲ ለማምራት የተቃረበው ኩኮሬላ አማራጭ ሆኗል። ከፔፕ ጋርዲዮላ ጋር በአንድ ወኪል የሚሰራው ጎሜዝን በማስፈረም ትክክለኛ ንግግሮች እየተካሄደ ነው። ጎሜዝ የባርሴሎና አካዳሚ ውጤት ሲሆን በቤልጅየም ከቀድሞ የማንቸስተር ሲቲ ኮከብ ቪንሰንት ኮምፓኒ ጋርም ሰርቷል። በጎሎችና በአሲስትም የሚታወቀው ጎሜዝ ባሳለፍነው የውድድር ዓመት 7 ጎልና 15 አሲስቶችን ማድረግ ችሎ ነበር። ሊድስና አርሰናል ይህንን ተጫዋች ለማስፈረም ለረጅም ጊዜ ሲከታተሉት ቢቆዩም በዚህ ቦታ በክረምቱ ሌሎች ልጆችን አስፈርመዋል። ይህም እንግዲህ ለሲቲ ቀላል ያደርግለታል ተብሎ ተጠብቋል። ቼልሲዎች ተጨማሪ ነገሮችን ከብራይተን ጋር ተጨማሪ ንግግሮችን ካደረጉ በኋላ ዝውውሩ ሊጨርሱ ተቃርበዋል። የ24 ዓመቱ የመስመር ተከላካይ ወደ ቼልሲ ለማቅናት ከወዲሁ ከስምምነት ደርሷል። ተጫዋቹ በግል ከስምምነት የደረሰ ሲሆን አሁን ላይ የሚጠበቀው የመጨረሻው የብራይተን ፍቃድ ብቻ ነው። ማርክ ኩኮሬላ ባሳለፍነው ሳምንት ሲቲዎች በ40 ሚሊዮን ፓውንድ አቅርበው ውድቅ ሲደረግባቸው ክለቡን እንዲለቁት ጠይቆ ነበር። ኩኮሬላ የጋርዲዮላን ሲቲ መቀላቀል ብቻ እንደሚፈልግ ሲነገር ቢቆይም አሁን ላይ ግን የቱሄለን ፕሮጀክት ስለወደደ ወደ ቼልሲ ለማምራትም ትልቅ ፍላጎት አሳይቷል። በተጨማሪም ፋብሪዚዮ ሮማኖም ቢሆን ዝውውሩ ሙሉ በሙሉ ሊጠናቀቅ መቃረቡን ተናግሯል። ቼልሲዎች ለኩኮሬላ 50 ሚሊዮን ፓውንድ እንዲሁም ደግሞ ተጨማሪ ክፍያን ለመክፈል ተስማምተዋል። በእርግጠኝነት በቀጣይ ሰዓታት ውስጥ ይህ ዝውውር ይጠናቀቃል ተብሎ ተጠብቋል። በተጨማሪም ቼልሲዎች የሳውዝሃምተኑን የቀይ መስመር ተከላካይ ካይል ዎከር ፒተርሰን እንዲሁም የኢንተር ሚላኑን ደንዘል ደምፍራይስን ለማስፈረም ጥያቄ አቅርበዋል። ቼልሲዎች ለወጣቱ የኢንተር አማካይ ሴሳሬ ካሳዴይም ሁለት ጊዜ ጥያቄ አቅርበዋል። በተጨማሪም ለአዝፒሊኩዌታና አሎንዞ ከባርሴሎና ለኤመርሰን ፓልሜሪ ከላትሲዮ ጥያቄ ቀርቦላቸው ሌላኛው የሴሪኤ ክለብ ስፔዚያም ኡታን አምፓዱን
ለማስፈረም ጥረት እያደረጉ ነው። ቼልሲዎች የቺካጎ ፋየሩን ግብ ጠባቂ ጋብርኤል ስኖኒናን በ12 ሚሊዮን ፓውንድ ትላንትና ምሽት አስፈርመዋል። የ18 ዓመቱ ተጫዋች በውሰት እዛው የሚቆይ ሲሆን ቼልሲዎች የአስቶን ቪላውን አማካይ ካርኒ ቹኩዌሜካን ለማስፈረም እስከ 20 ሚሊዮን ፓውንድ ለመክፈል ከስምምነት ደርሰዋል። አርሰናሎች ጃሮድ ቦውንን ለማስፈረም ጥያቄ ለማቅረብ እየተነጋገሩ ነው። አርሰናሎች ለጃሮድ ቦውን ይፋዊ ጥያቄ በማቅረብ ዌስትሃሞችን እንዳናገሩ ታውቋል። መድፈኞቹ የዝውውር መስኮቱ ከመጠናቀቁ በፊት ሌላ የመስመር ተጫዋች ለማስፈረም ይፈልጋሉ። በዚህም የተነሳ አርቴታና ዳይሬክተሩ ኤዱ አማራጮችን መመልከት ጀምረዋል። የዝውውር ኤክስፐርቱ ጃኮብስ እንዳለው ከሆነ መድፈኞቹ ጃሮድ ቦውንን ለማስፈረም ትክክለኛ ፍላጎት አላቸው። ነገር ግን ዌስትሃሞች አሁን ላይ ሊሸጡት አይፈልጉም። ተጫዋቹን የሚፈልጉ ብዙ ቡድኖች አሉ። ግን ዌስትሃም ዴክላን ራይስ ላይ የነበራቸውን አቋም ጃሮድ ቦውን ላይም ደግመውታል። ተጫዋቹ ወደ አርሰናል መሄድን ቢፈልግም ዌስትሃሞች መሸጥ አይፈልጉም። አርሰናሎች ንግግሮችን አድርገዋል፣ ነገር ግን ጥሩ ምላሽ አላገኙም። አርሰናሎች በቀጣይ ሳምንት ይፋዊ ጥያቄ ለማቅረብም ዝግጁ ናቸው። አርሰናሎች የዝውውር መስኮቱ ሳይጠናቀቅ በርካታ ተጫዋቾችን ለመልቀቅ ይፈልጋሉ። በርነር ሌኖ ለፉልሃም የሸጡት አርሰናሎች፣ እንዲሁም ኑኖ ታቫሬስን በውሰት የለቀቁት አርሰናሎች አሁን ደግሞ ከአምስት ተጫዋቾች ሽያጭ ጋር 50 ሚሊዮን ፓውንድ ማግኘት ይፈልጋሉ። እነሱም ሄክቶር ቤሌሪን፣ ፓብሎ ማሪን፣ ሉካስ ቶሬራ፣ ሜትላን ናይልስ እና ሪስ ኔልሰን ያን ያካትታል። አሁን እንግዲህ አርሰናሎች ትክክለኛ ጥያቄዎችን እየጠበቁ ነው። አርሰናሎች በተጨማሪም ፍሎረን ባሎጋን እና አኮንኮን አሌክዛንድራን በውሰት እንዲሁም ሶስተኛ ግብ ጠባቂውን አሌክስ ሩነርስን ለመልቀቅ ዝግጁ ናቸው። በተጨማሪም ሌላ የመስመር አጥቂ ካገኙ ኒኮላ ፔፔንም ሊሸጡት ዝግጁ ናቸው። ካስፐር ሽማይክልን ሌስተር ሲቲዎች በማን ሊተኩት ይችላሉ እየተባለ ይገኛል። ካስፐር ሽማይክል ከ11 ዓመታት በኋላ ሌስተርን በመልቀቅ ተቃርቧል። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ዴንማርካዊው ግብ ጠባቂ ወደ ሊግ ዋን ክለብ ኒስ ለማምራት እጅጉን መቃረቡንና እስከ 2025 የሚያቆየውን ኮንትራት ለመፈራረም መስማማቱን ተናግሯል። ሌስተር ሲቲዎች እሱን በቀላሉ ለመተካት የሚቸገሩ ሲሆን በቀጣይ ሳምንታት እሱን ለመተካት ሶስት ተጫዋቾችን ለይተዋል። አንደኛው የቤኔፊካው ግብ ጠባቂ ኦዲሴስ ቭላኮዲሞስ ነው። በቅርቡ ሳምንታት ወደ ሌስተር ሲቲ ሊያመራ እንደሚችል የፖርቱጋሉ ሪካርድ አስነብቧል። ቀበሮቹ የ28 ዓመቱን ግብ ጠባቂ ለማስፈረም ትልቅ እድል አላቸው። ለተጫዋቹም እስከ 20 ሚሊዮን ዩሮ ማውጣት ያስፈልጋቸዋል። ሌላኛው ኢላማቸው እንደ ጌት ፍራንስ ፉትቦል ዘገባ ከሆነ ሌስተር ሲቲዎች የናንትሱን ግብ ጠባቂ አልባን ላፎንትንም እየተመለከቱት ነው። የላፎንት ወኪል ለአውሮፓ ክለቦች ልጁን አቅርበዋል። እስከ 20 ሚሊዮን ዩሮ ይፈልጋሉ። ሌላኛው ኢላማቸው የብራይተኑ ሮበርት ሳንቼዝ ነው። እንደ ሂትች ዘገባ ከሆነ ኒውካስሎች ይፈልጉታል። ቶተንሃሞች የሮማን ኮከብ ለማስፈረም ትልቅ ፍላጎት አላቸው። በርካታ ተጫዋቾችን በክረምቱ የዝውውር መስኮት ማስፈረም የቻሉ ቶተንሃም ሆትስፐርሶች አሁን ደግሞ የሮማውን የአጥቂ አማካይ ኒኮሎ ዛኒዮሎ ለማስፈረም ፍላጎት አሳይተዋል። ዩቬንቱሶችም ኒኮሎ ዛኒዮሎን ተጫዋቹን ለማስፈረም ትልቅ ፍላጎት አላቸው። ሮማዎች ለተጫዋቹ 50 ሚሊዮን ዩሮ ከቀረበላቸው ለመሸጥ ፈቃደኛ ናቸው። ነገር ግን አሁን ላይ ዩቬንቱሶች አሁን ላይ ዋጋው ውድ ሆኖባቸው ኢላማቸውን ቀይረዋል። የቶትንሃም አለቃ ሰባተኛውን የክረምቱ ፈራሚ ማድረግ ይፈልጋሉ። ሮማዎች የተጫዋቹን ኮንትራት ለማራዘም የነበሩ ድርድሮች ቆመዋል። አሁን ባለው ውል ዛኒዮሎ 2 ዓመት ኮንትራት ይቀረዋል። ስለሆነም የአውሮፓ ኮንፈረንስ ሻምፒዮኖቹ በዚህ ክረምት ከተጫዋቹ ገንዘብ ሊያገኙ ይፈልጋሉ። የጣሊያን ጋዜጦች እንዳስነበቡት ከሳምንታት በፊት ቶትንሃሞች ለኒኮሎ ዛኒዮሎ እስከ 25 ሚሊዮን ፓውንድ አቅርበው ውድቅ ተደርጎባቸዋል። ቸልሲና ማንቸስተር ዩናይትድ የሌስተሩን አጥቂ ሁኔታ እየተከታተሉ ነው። ሁለቱም ክለቦች የጃሚ ቫርዲን ሁኔታ ከሚከታተሉ በርካታ ክለቦች ውስጥ እንደሚገኙ ታውቋል። በ19 ሚኒት መሰረት ሁለቱ የፕሪምየር ሊግ ክለቦች አጥቂውን ይፈልጉታል። በቀጣዩ ክረምት ኮንትራቱ ሲጠናቀቅ እስካሁን ንግግር አልጀመረም። በኮንትራት ጉዳይ ሮናልዶን ሊያጡ የተቃረቡት ዩናይትዶች ሌላኛውን አማራጭ ጄሚ ቫርዲን አድርገውታል። ተጫዋቹ በሰላሳዎቹ አጋማሽ ቢሆንም አሁንም ምርጥ ብቃቱን እያሳየ ነው። ይህ በእንዲህ እንዳለ ሰማያዊዎቹ ቸልሲዎችም ጊዜያዊ የሉካኩ ምትክ ማድረግ ይፈልጋሉ። ሞናኮዎች የቸልሲውን ወጣት ተከላካይ ማስፈረም ይፈልጋሉ። ሞናኮዎች የቸልሲውን የመሀል ተከላካይ ማላንጋ ሳርን ለማስፈረም በሚደረገው ፉክክር ፉልሃምን ቀድመው የማርኮስ ሲል ሲልቫው ፉልሃም የመሀል ተከላካይ አማራጩን ለማስፋት ፈረንሳዊን የመሀል ተከላካይ ሊያስፈርሙ ይፈልጉ ነበር። ነገር ግን የሊግዋኑ ክለብ ሞናኮ ተከላካያቸውን ስትራቴጂያን ፓቭሎቪችን ለሬድቡል ሳልዝበርግ ከሸጡ በኋላ ማላንጋ ሳርን ለማስፈረም ጥረት ማድረግ ጀምረዋል። ቼልሲዎች ተስፈኛውን ተከላካይ ሌቪ ኮልዊል ከሃደርስፊልድ በውሰት ከመለሱት በኋላ ማላንጋ ሳር የመጫወት ጊዜ እንደማያገኝ በመረዳቱ ሊለቅ ዝግጁ ነው። ቼልሲዎችም ቢሆኑ ከተጫዋቹ ሽያጭ ገንዘብ ማግኘት ስለሚፈልጉ ሊለቁት ዝግጁ ናቸው። ሞናኮዎችም ለተጫዋቹ
ትክክለኛ አማራጭ ሆነ ሲሆን በቼልሲና ሞናኮ መካከል ንግግሮች ተጀምረዋል። የ22 ዓመቱ እንግሊዛዊ ባለተሰጥኦ ፊል ፋውደን በማንቸስተር ሲቲ የሚያቆየውን የረጅም ዓመት ኮንትራት ለመፈራረም ከስምምነት ደርሷል። በዚህም ውል እስከ 225,000 ፓውንድ ገደማ ሳምንታዊ ደሞዝ ያገኛል። ብሬንትፎርድ ለ22 ዓመቱ ዴንማርካዊ አማካይ ሚኬል ዳምስጋርድ ያቀረበው 16.7 ሚሊዮን ፓውንድ የዝውውር ሂሳብ በሳምፕዶሪያ ተቀባይነት አግኝቷል ተብሏል። ሌስተር ሲቲ ለ25 ዓመቱ እንግሊዛዊ አማካይ ጄምስ ማዲሰን ለሁለተኛ ጊዜ ከኒውካስል ዩናይትድ የቀረበለትን 40 ሚሊዮን ፓውንድ ውድቅ አድርገውታል። በተመሳሳይ በአሰልጣኝ ኤዲ ሃው የሚመራው ኒውካስል ዩናይትድ የ24 ዓመቱን እንግሊዛዊ ክንፍ መስመር ተጫዋች ሃርቬ ባርነስንም ኢላማቸው አድርገውታል ሲል ነው ጋርዲያን እየዘገበ የሚገኘው። የሌስተር ሲቲው ተከላካይ ዌስሊ ፎፎና ከኪንግ ፓወር የመልቀቅ ፍንጭ አሳይቷል። በትዊተርና በኢንስታግራም የሌስተር ሲቲ ፕሮፋይሉን አጥፍቷል። ቼልሲ የ21 ዓመቱን ፈረንሳይ ፈላጊ ሆኖ ብቅ ብሏል። ቼልሲ የ25 ዓመቱን እንግሊዛዊ መስመር ተከላካይ ካይል ዎከር ፒተርሰን ከሳውዝሃምፕተን የማስፈረም ፍላጎት አላቸውም ተብሏል። ኤቨርተን የ28 ዓመቱን እንግሊዛዊ አማካይ ሮስ ባርክላይን ወይም ደግሞ ቤልጅየማዊን አጥቂ ሚቺ ባትፏይን ከቼልሲ የማስፈረም ፍላጎት የላቸውም። ሲቪያ የ29 ዓመቱን ብራዚላዊ ግራ መስመር ተከላካይ አሌክስ ቴሌስን ከማንቸስተር ዩናይትድ ለማስፈረም ከጫፍ ደርሰዋል። ሆላንዳዊ አማካይ ጂኒ ዋይናልደም ወደ ጆዜ ሞሪኒዮ ክለብ ሮማ በውሰት ለማቅናት ከፓሪስ ሳን ዠርሜን ፍቃድ ተሰጥቶታል። የቀረው የወረቀት ስራ ብቻ ነው። እሱም እንዳለቀ ተጫዋቱ ወደ ጣሊያን በማቅናት ሮማን ይቀላቀላል። ጆርጂኒዮ ቫይናልደም ከክለቡ እንደለቀቀ ፓሪስ ሳን ዠርሜን ደግሞ ሬናቶ ሳንቼዝን እንደሚያስፈርም ይጠበቃል ሲል ነው ፋብሪዚዮ ሮማኖ የተናገረው። ፉልሃም የአርሰናሉን ጀርመናዊ ግብ ጠባቂ በርናርድ ሌኖን በአጠቃላይ በተለያዩ ጊዜያት በሚጨመር ገንዘብ ጨምሮ 8 ሚሊዮን ፓውንድ የዝውውር ሂሳብ ማስፈረማቸውን ይፋ አድርገዋል። የሶስት ዓመት ኮንትራትም ፈርሟል። ዌስትሃም የሊሉን አማካይ አማዱ ኦናናን በቅድሚያ በሚከፈል 35 ሚሊዮን ዩሮ እና እንደ ብቃቱ እየታየ በሚጨመር 5 ሚሊዮን ዩሮ ለማስፈረም ከስምምነት መድረሳቸውን ሳበር ዲስፋርግስ ዘግቧል። ባርሴሎናዎች የአትሌቲኮ ቢልባውን የመሀል ተከላካይ ኢንጎ ማርቲኔዝ ለማስፈረም 15 ሚሊዮን ዩሮ አቅርበዋል ሲል ዲያሪዮ ስፖርት ዘግቧል። ኤሲ ሚላን ታዳጊውን አማካይ ቻርለስ ዲክትላሬን ከክለብ ብሩዥ በአጠቃላይ 36 ሚሊዮን ዩሮ ማስፈረማቸውን ይፋ አድርገዋል። በጣሊያን እስከ 2027 የሚያቆየውን የአምስት ዓመት ኮንትራትም ፈርሟል። ባርሴሎናዎች ከሆላንዳዊ የፊት መስመር ተጫዋች ሜምፊስ ዴፓይ ጠበቃ ጋር እየተነጋገሩ ይገኛሉ። ተጫዋቹን በነፃ ለመልቀቅ ተጫዋቹም ቶፕ የሆነ ቡድንክ የሚያገኝ ከሆነ ለመልቀቅ ዝግጁ ነው። የአርሰናሉ ተከላካይ ፓብሎ ማሪን አዲስ አዳጊው የሴሪኤ ክለብ ሞንዛን ለመቀላቀል ከጫፍ መድረሱ ተነግሯል። ስፔናዊው በውሰት ውል በዩዲኒዜ እየተጫወተ ማሳለፈው አይዘነጋም። በዩዲኒዜ 15 ጨዋታዎችን ማድረግ ችሎ ነበር። በሲልቪዮ ቤርለስኮኒ የሚተዳደረው ሞንዛ ተጫዋቹን በድጋሚ ወደ ሴሪኤው ለመመለስ ከጫፍ መድረሱ ተረጋግጧል ተብሏል። ተከላካዩ በኤምሬትሱ ክለብ ለተጨማሪ 2 ዓመታት የሚያቆይ ኮንትራት ውላለው። ተጫዋቹ አስቀድሞ ከቱርኩ ክለብ ፌነርባቼ የቀረበለትን ጥያቄ ውድቅ ያደረገ ሲሆን ሄላስ ቬሮናም ፈላጊው ክለብ ነበር ተብሏል። የጣሊያኑ ክለብ ሮማ ሆላንዳዊን አማካይ ጆርጂኒዮ ቫይናልደምን ከፓሪስ ሳን ዠርሜን ለማስፈረም ከስምምነት ደርሷል። ቫይናልደም ከመርሲሳይዱ ክለብ ሊቨርፑል ጋር ባሳለፍነው የክረምት የዝውውር መስኮት የፈረንሳዩን ቱጃር ክለብ ከተቀላቀለ በኋላ እስከ አስቸጋሪ ጊዜን በማሳለፍ መገደዱ ይታወሳል። ፓሪስ ሳን ዠርሜን በምትኩ የሊሉን አማካይ ሬናቶ ሳንቼዝን ለማስፈረም እንቅስቃሴ ማድረግ መጀመሩም ተገልጿል። ቫይናልደም በሊቨርፑል የቀረበለትን የኮንትራት ውል ማራዘሚያ ውድቅ በማድረግ ወደ ፍሬንች ሊጓኑ ክለብ ማምራቱ አይዘነጋም። በውድድር ዘመኑ በደጋፊዎች የአመቱ የሊጓኑ ደካማ ተጫዋች በመባል መመረጡ ይታወሳል። ቼልሲዎች ፍራንኪ ዲዮንግን ከባርሴሎና ለማምጣት ንግግር የጀመሩ ሲሆን ልጁንም ለማዘዋወር ተስፋ አድርገዋል። ከዚህ በፊት ባርሴሎና ከማንቸስተር ዩናይትድ ጋር በ85 ሚሊዮን ዩሮ በሚጠጋ ገንዘብ በዝውውሩ ላይ መስማማታቸው ይታወሳል። ነገር ግን ኔዘርላንዳዊው አማካይ እስካሁን ፍላጎቱ ምን እንደሆነ አልታወቀም። ቼልሲ ፍራንኪ ዲዮንግን ለመጥለፍ ተማምነዋል። የእንግሊዙ ክለብ ቼልሲ በፍራንኪ ዲዮንግ ዝውውር ከባርሴሎና ጋር መደራደር የጀመሩ ሲሆን ከስምምነት ላይ እንደሚደርሱም ተስፋ አድርገዋል። ዩናይትዶች ከባርሴሎና ጋር ቀደም ብለው በተጫዋቹ ዝውውር ስምምነት ላይ ደርሰው ነበር። ተጫዋቹ ግን እስካሁን ውሳኔ አላስተላለፈላቸውም። የፕሪሚየር ሊጉ ክለቦች ከዚህ በኋላ ከጨዋታዎች መጀመር በፊት ለብላክ ሊቭስ ማተር ዘመቻ ሲያደርጉት የነበረው የመንበርከክና የቀኝ እጅን ወደ ላይ የማንሳት እንቅስቃሴ እንደሚያቆሙ ይፋ ተደርጓል። በተመረጡ ጨዋታዎችና ዘረኝነትን ማውገዝ ባለባቸው ሰዓት ብቻ ይተገብሩታል ተብሏል።
በቀርመ ውድድር ዘመን ዝግጅት ጨዋታዎች ላይ አራትና ከዛ በላይ ግቦችን ማስቆጠር የቻሉ ተጫዋቾች ይፋ ተደርጓል። በሁስኮርድ አማካኝነት በቀርመ የተቀመጠው ጋብሪኤል ሄሱስ ነው 7 ግቦችን ማስቆጠር ችሏል። ሌሎቹ ተጫዋቾች ሃሪኬን፣ ዳርዊን ኑኔዝ፣ ሮድሪጎ ሞሬኖ እና ዊልፍሬድ ዛሃ 5 ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ሚጌል አልሜሮን እንዲሁም ደግሞ አሌክዛንደር ሚትሮቪች እና ቡካዮ ሳካ ደግሞ 4 ግቦችን ማስቆጠር እንደቻሉ ነው ሁስኮርድ በመረጃው ይፋ ያደረገው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ኖት ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። ስላደመጣችሁን፣ ስለተከታተላችሁኝ ከልብ አመሰገንኩኝ። ወዳችኋለሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። በነገው ፕሮግራማችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንደሆነላችሁ በአክብሮት ተመኘው።